ሰላም የቻናሌ ቤተሰቦች እንዴት ናችሁ? በዚህ ቪዲዮ ክፍያ ለሚጠይቅባቸው ሶፍትዌሮች አማራጭ የምናገኝበት ዌብሳይት ነው የምናየው። እሱም አልተርኔቲቭ ቱ ይባላል። አልተርኔቲቭ ቱ ዶት ኔት ብለን እንገባለን። ልክ ሆም ፔጅ ላይ ስንገባ ቀጥታ ስንገባ ምን ያሳየናል? ብዙ ጊዜ ሰዎች የሚፈልጓቸውን አፕሊኬሽኖች ያሳየናል። በመጀመሪያ ደረጃ አዶቤ ፎቶሾፕ ነው የሚለው። የዚህም ወደ 233 አማራጭ አለው። ስለዚህ ከዚህ ውጭ ወይም የሚረክስ በዋጋ የሚረክስ ወይም በነፃ የሆነ ሶፍትዌሮችን ፈልገን መጠቀም እንችላለን። እንደዚሁ አዶብ ፕሪሚየምም አለ፣ ዩቲዩብ አለ፣ ፋይንከት የተለያዩ ሶፍትዌሮች አሉ፣ ፕሮፋስ የሚላለ፣ ስፖቲፋይ። የእነዚህ ተመራጭ የሆነ አትሊስት መግዛት ባንችል እንኳን የነፃ ስራችን እንዲሰራ የሚችል ሶፍትዌር ፈልገን እናገኛለን ማለት ነው። የቱ ጋር ነው የምንጽፈው? እዚህ ጋር አዶቤ፣ ለምሳሌ አዶቤ ብዬ ፎቶሾፕ ሰርች ባረግ የእሱን ስራ የሚተኩልን ከስር ሊስት አደርጋቸዋል። ጊምፕ ይላል እዚህ ጋር፣ ነፃ ነው። ስለዚህ አዶቤ ፎቶሾፕ ስራ ይሰራልኛል፣ ዳውንሎድ ማድረግ ይችላሉ። ለምሳሌ ጊምፕን ላይ ክሊክ አድርጌ ሲሄድ ኦፊሻል የሆነ ዌብሳይቶችን የቱ ጋር ዳውንሎድ አድርጌ ማግኘት እንደምችል ያሳየኛል። ይህኛውን ክሊክ በማድረግ ቀጥታ ወደ ዌብሳይቱ ይወስደኛል ማለት ነው። እዚህ ጋር አሁን ጊምፕ ላይ ሄጃለሁ፣ ዳውንሎድ አድርጌ መጠቀም እችላለሁ። ስንመለስ አሁን ወደ ዋናው ጋር ስንመለስ ሌላም አንፊኒቲ ፎቶ የሚል አለ። ይሄ በክፍያ ነው። ስለዚህ ዋጋው ሊቀንስ ስለሚችል ሪቪው አድርገን ምንገዛው ከሆነ እንገዛዋለን። ወደዚያች ስንወርድ ፍሪ የሚል አለ፣ ክሪታ የሚል አለ። እሱም ፍሪ ማውረድ እንችላለን። ፔንት ዶት ኔት ፍሪ ነው። ስለዚህ ፎቶፒያ ፍሪ ነው። እነዚህ የአዶቤ ፎቶሾፕ አማራጮችን እንደዚህ እየፈለግን እዚህ ጋር ዲቴል አለ። እያንዳንዱ በግራፊክስ የሚያሳየናል የትኛውን እንደዚህ ምን ምን ጥቅም እንደሚሰጡ ወደ ዌብሳይቱ እንደምንክሊክ እያደረግን ወደ ዌብሳይት ሄደን ዳውንሎድ ማድረግ እንችላለን። ኦፊሻል ዌብሳይቱን እዚህ ጋር ያስቀምጥልናል። ለምሳሌ አንድ ተጨማሪ ለመጨመር ሩፈስ ብለን ብንገባ ሩፈስ ቡት ዊንዶውስ ኦፕሬቲንግ ሲስተም ስንጭን ቡት ለማድረግ የምንጠቀመው ነው። የእሱ ተመራ አማራጩን ለማለት ስንፈልግ እዚህ ጋር ጽፈን ሰርች ስናደርገው ዩኔት ቡት የሚል አለ። ፍሪ ነው። ወደ ታች ስንወርድ ሌላ በሌና ቻር የሚል አለ። ስለዚህ እንደዚህ እያደረግን ዩሚ ይህን ቡት ማድረጊያ ነው። ዲስክሪፕሽናቸው እዚህ ጋር አለ፣ በሱ ማየት እንችላለን። ሌላ ወደ ላይ ስንወጣ የዊንዶው አፕሊኬሽኖች ለብቻቸው ያመጣልናል። ሞዚላ አስፈላጊ የሚላቸውን ነገር ከሊስት አደርጋቸዋል፣ ዳውንሎድ ማድረግ እንችላለን። የአንድሮይድ ይላል፣ አንድሮይድ የምንፈልጋቸው እንደዚህ፣ የማክ የአይፎን እያለ የሁሉንም ሶፍትዌሮች አማራጭ የምናይበትን በየታቡ ያስቀምጥና ማመከራል። ስለዚህ እንደዚህ ሰርች እያደረግን ነፃ ሶፍትዌሮችን አክሰስ ማድረግ እንችላለን። መልካም ጊዜ።